አጀንዳዎቻችሁን አውጡ መጽሐፍ ቅዱሳችሁን አውጡና እግዚአብሔር የሰጠኝን ሐሳብ ላካፍላችሁ 40 ቀኑ ለምን 40 ዓመት ሆነባቸው የሚል ርዕስ ያዙ ቶሎ 40 ቀኑ ለምን 40 ዓመት ሆነባቸው አጠገባችሁ ያለውን ሰው ጠይቁት 40 ቀኑ ለምን 40 ዓመት ሆነባቸው ብሉት እስቲ የብዙዎቻችሁ ህይወት እዚህ ጉባኤ ውስጥም በአለም ዙሪያ ሁሉ ላላችሁ እንደዚህ ሆኖባችኋል አጭር መሆን የሚገባው ነገር ሁሉ ረጅም ይሆነባችሁ ዛሬ እግዚአብሔር ረጅሙን መንገድ ወደ አጭር ይቀይርላችኋል ግን ወደ አጭሩ መትገቡበትን መርህ እግዚአብሔር አቅጣጫን ያሳያችኋል ደግማችሁ ሌላውን ሰው ጠይቁት 40 ቀኑ ለምን 40 ዓመት ሆነባችሁ ብሉት እስቲ ደግማችሁ ሌላውን ሰው ጠይቁት 40 ቀኑ ብሉት እስቲ ለምን 40 ዓመት ሆነባችሁ ብሉት እስቲ በነገራችን ላይ ሁላችንም እንደምናቀው እስራኤላውያን በግብጽ ምድር ውስጥ እንዲቆዩ በእግዚአብሔር የተነገረው ለ400 ዓመት ነበር ጭማሪ 430 ቆዩና 30 ጭማሪ ሆነ እግዚአብሔር አምላክ ረጅሙን ነገር የሚያሳጥር መለኮታዊ ጣልቃ ገብነት በህይወታችሁ ላይ ይግባላችሁ አንዳንድ ሰዎች እግዚአብሔር እንደዚህና እንደዚህ ብሎ መጽሐፍ ቅዱስ ምን ይላል 70 ዓመት በተፈጸመ ጊዜ ምን አደረጋቸዋለሁ እጎበኛቸዋለሁ የሚል መልእክተኛ አመጣላቸው በኤርሚያስ መጽሐፍ ነው የተጻፈው መጽሐፉን ግን የተናገረው ዳንኤል ነው እግዚአብሔር አምላክ ሁለት እጆቻችሁን ከፍ አድርጎ አንድ ባርኮት ልባርካችሁ እግዚአብሔር መልእክተኛ ይላክላችሁ እንግዲህ እስራኤላውያን ባጭሩ ታሪኩን እንደምናቀው ወደ ግብጽ ሲገቡ 71 አንድ ቦታ ደግሞ 72 ሰዎች ነው የሚለው ባጭሩ በዮሴፍ አማካኝነት እነዛ 70 ምናምን የሚሆኑ ሰዎች ወደ ግብጽ ምድር ገብተው በዛ ምድር ላይ እግዚአብሔር አሰፋቸው አበዛቸው ባረካቸው ዮሴፍን የማያቅ ሌላ ንጉስ ተነሳ ይላል ከዛ በኋላ እስራኤል በብዙ ጭንቅ በብዙ ስቃይ በብዙ ጣር በብዙ መከራ በብዙ መንከራተት ውስጥ መሆን ሲጀምሩ እግዚአብሔር አዳኝ አድርጎ አንድ ነብይ ያስነሳላቸው ሙሴ የተባለን ሰው እና ሙሴ ከተነሳላቸው በኋላ በብዙ ድንቆች በብዙ ተአምራቶች የቃል ኪዳንን ህዝብ ከብዙ ሰቆቃና እስራት ነጻ አውጥቷቸው ወደ ተስፋይቱ ምድር ወደ ከነዓን እየሄዱ በነበሩ ሰዓት እንግዲህ ጂኦግራፊውን ስትመለከቱ ሁለት መንገድ አለ በላይኛው በኩል እና በታችኛው በኩል ከግብጽ እስከ ተስፋይቱ ምድር እስከ ከነዓን የሚፈጀው 40 ቀን ነው እስቲ 40 ቀን በሉ እስቲ ለምን ግን 40 ዓመት ሆነባቸው የብዙዎቻችሁ ህይወት እዚህ ቃል ውስጥ ነው ያለው እግዚአብሔር መፍቴውን ነው ዛሬ ማታ የሚነግራችሁ ዘውልቅ ምዕራፍ 14 ከቁጥር 34 እስከ 38 እና ዕብራውያን 3 ቁጥር 15 እና እስከ 19 ያለውን ቶሎ ቶሎ እንመልከት ዘውልቅ ምዕራፍ 14 ከቁጥር 34 እስከ 39 እንደዚህ ይላል ምድሪቱም በሰለላችሁበት ቀን ቁጥር 40 ቀን ስለ አንድ ቀን አንድ አመት ኃጢያታችሁ 40 አመት ትሸከማላችሁ ቁጣዬንም ታውቃላችሁ እደግምላችኋለሁ ምድሪቱን በሰለላችሁበት ቀን ቁጥር 40 ቀን ስለ አንድ ቀንም አንድ አመት ኃጢያታችሁ 40 አመት ትሸከማላችሁ ቁጣዬንም ታውቃላችሁ እንዲሰልሉ የተላኩ ሰዎች ነበሩ ታውቃላችሁ ምድሪቷን ለ40 ቀን ነው የሰለሏት እንደምታቁት ሁለቱ ብቻ ናቸው ጤናማ እይታ ጤናማ አስተሳሰብ ጤናማ መንፈስ የነበረባቸው ትውልድ እነዛ ሁለት ጄነሬሽን ነው የተስፋይቱን ምድር የወረሱት አስሩ ጤናማ አስተሳሰብ እይታ አመለካከትም አልነበራቸውም እግዚአብሔር ላይ ከዚህ የተነሳ ያ ጄነሬሽን በሙሉ ወደቀ ስለዚህ እግዚአብሔር ምን አለ በሰለላችሁት 40 ቀን ልክ ከ40 ቀን ውስጥ አንዱ ቀን እንደ 40 ቀን በኃጢአታችሁ ምክንያት
ቁጣይ በላያችሁ ላይ ይሆናል አለ እግዚአብሔር። እደግመዋለሁ። ምድሪቱን በሰለላችሁበት ቀን ቁጥር 40 ቀን ስለ አንድ ቀን አንድ አመት ኃጢያታችሁ 40 አመት ተሸከማላችሁ ቁጣዬን ታውቃላችሁ። ዕብራውያን ምራፍ 3 እየተባለ ድምጹን ዛሬ በተሰሙት እሺ ከላይ ጀምሮ ወንድሞች ሆይ እሺ ምናልባት ያው እግዚአብሔርን የሚያስቀዳችሁ ክፉና የማያምን ልብ ከናንተ ባንዳችሁ እንዳይኖር ተጠንቀቁ። እሺ ነገር ግን ከናንተ ማንንም በአጥያት መታለልልከኛ እንዳይሆን እሺ ዛሬ ተብሎ ሲጠራሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችን እስከ መጨረሻ አጽንተን ብንጠብቅ እሺ የክርስቶስ ተካፋዮች እንሆናልና እሺ እየተባለ ዛሬ ድምጹን ብትሰሙት በማስመረር እንደሆነ ልባችሁን ልከኛ አታድርጉ። እሺ በማስመረር ልባችሁን ልከኛ አታድርጉት። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብጽ የወጡት አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? እግዚአብሔር ለሕዝቤ ንገራቸው ስላለኝ ነው መነግራቸው። 40 ዓመት የተቆጣባቸው እነማን ነበሩ? እሺ ሬሳቸው በምድረ በዳ ይወደቀ አዎ ኃጢያትን ያደረጉ እነርሱ አይደሉምን? ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለላቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ወንድሞቼና እህቶቼ እግዚአብሔር ሚነግራችሁን ዛሬ አስተውላችሁ ስሙ። አጠገባችሁ ያለውን ሰው 40ው ቀን ለምን 40 አመት ሆነባቸው በሉት እስቲ። 40ው ቀን ለምን 40 አመት ሆነባቸው? በጣም ከባድ እኮ ነው ወንድሞቼና እህቶቼ። እንዴት የ40 ቀን መንገድ ለሰው 40 አመት ይሆንበታል? 40 አመት የሆነባቸውን ምክንያት ሲያወራ አንደኛና የመጀመሪያ ጻፉት የእግዚአብሔርን ድምጽ ባለመስማት። የእግዚአብሔርን ድምጽ አልሰማም ትሉ ከሆነ አጭሩ ነገር በጣም ይረዝምባቸዋል። 40ው ቀን 40 አመት እንዲሆንባቸው ምክንያት የሆነው እግዚአብሔርን አልሰማ ስላሉት ነው። እግዚአብሔር ከዚህ ይጠብቃችሁ። አሜን። እግዚአብሔር በጸሎት ስፍራ ያለው ሊትራሊ ቃል በቃል ጌታ እንደዚህ ያለኝ ህዝቤ አልሰማ አለኝ አለኝ። ህዝቤ ድምጼን አልሰማ አለኝ። ሁለት እጃችሁን ከፍ አድርጉ። ጌታ ሆይ ባሪያ ይሰማል ተናገር በሉ እስቲ። ጌታ ሆይ ባሪያ ይሰማል ተናገር። አፋችሁ ብቻ አይደለም ልባችሁ ሚናገር ጌታ ሆይ በሉ እስቲ። ጌታ ሆይ ከዛሬ ጀምሮ አንተን የሚሰማ ቀና ልብ ፍጠርልኝ በሉ እስቲ። 40ው ቀን 40 አመት የሆነባቸው የመጀመሪያው እግዚአብሔርን ድምጹን አልሰማ ስላሉት ነው። ዕብራውያን ላይ ሚናገረው ይሄንን ነው። ሁለተኛው ልባቸውን በእግዚአብሔር ላይ እልከኛ ስላደረጉ ነው። ጻፉት። አጭሩ ረጅም የሆነው ሰዎች ልባቸው በእግዚአብሔር እልህኛ መሆን ሲጀምር ነው። አብዛኛው ሰው በእግዚአብሔር ላይ ልቡ እልከኛ ሆኗል። ወንድሞቼና እህቶቼ ልባችን በእግዚአብሔር ላይ እልከኛ መሆን ሲጀምር አጭር የሆነች ነገር በሕይወታችሁ ላይ መርዘም ይጀምራል። ሕይወታችሁ በብዙ ስቃይና መከራ ጭንቁስ መግባት ይጀምራል። ዛሬ አንድ ባርኮት ልባርካችሁ። እንደ ድንጋይ የጠጠሩ ልቦችን እግዚአብሔር ያቀልጣቸው። አሜን። እግዚአብሔር ያቀልጣቸው። አሜን። እግዚአብሔር ያቀልጣቸው። አሜን።
ሁለት እጃችሁን ከፍ አርጉና አባት ሆይ ይበሉ እስቲ። አባት ሆይ ከልብ በሆነ ጩኸት ጌታ ሆይ ይበሉ እስቲ። ጌታ ሆይ እንደ አለት የጠነከረው ልቤን በሉት። እንደ አለት የጠነከረው ልቤን ጨካኙ ልቤን በሉት። ጨካኙ ልቤን እልከኛው ልቤን በሉት። እልከኛው ልቤን መንገዴን ያስረዘመው ልቤን በሉት። መንገዴን ያስረዘመው ልቤን ዛሬ ማታ አቅልጠው በሉት እስቲ። ዛሬ ማታ አቅልጠው ዛሬ ማታ ድምጹን የሰሙ ሰዎች ረጅም የሆነባቸው መንገድ አጭር ይሆንላቸዋል። አሜን አሜን። እኔ አምናለሁ ከረጅሙ ጉዞ ወደ አጭሩ ጉዞ የሚገቡ ሰዎች አሉ ዛሬ። አሜን አሜን። ግን አሁን እኔ ንሳ ያስገባዋችሁ ስለሆነ በዛው ውስጥ ከልባችሁ በሉ፣ ከመንፈስ በሉ። ልክ ማሰላሰል ጀምሩ። አልሰማ ብዬ ነው ምክንያት መስጠቱ። ኤኬሌ ኬሌ ነብይ ተናገረኝ፣ ኤኬሌ ኬሌ ሐዋርያ ተናገረኝ፣ ኤኬሌ ኬሌ ፓስተር ተናገረ፣ እንዲህ በእልሜ አይቼ በረ የነገረኮማ ከው እግዚአብሔር ነው። አልሰማ አልከዋ። ረዘመብህ መንገዱ፣ ረዘመብሽ መንገዱ። እዛ አልሽ፣ እዚህ አልክ፣ እዛ አልክ፣ እዛ አልክ፣ ረዘመብህ። ከዚህ የተነሳ ልባችሁ እልከኛ፣ ያ ደግሞ የበለጠ መንገዱን እያረዘመው ይመጣል። ዛሬ እግዚአብሔር አምላክ እልከኛ ልቦቻችንን ሁሉ ያቅልጥልን። አሜን። ሶስተኛው መንገዳቸውን ያስረዘመው እግዚአብሔርን አለመታዘዛቸው። ስንቶቻችን እግዚአብሔርን የምታዘዝ ልብ አለን? አሁን አንዳንዱ እስቲ ስንቶቻችሁ ጌታን ትታዘዛላችሁ ብል ወኔ ታዘዛለሁ። የአንድ ሳምንት መንገድ ተጉዘህ ተጉዘሽ ለአንድ ሰው ወንጌል መስክር ቢባል ጌታው ይቅርታ ነው የምትሉት? አብርሃም ታዘዘ ስንለው አብርሃም በመቶ ዓመት 25 ዓመት ነው የጠበቀው እግዚአብሔርን። 75 ዓመቱ ላይ ትንቢት ተነገረው። 25 ዓመት ቆይቶ ከ25 ዓመት በኋላ ተፈጸመ፣ ይስሐቅን አገኘ። ያንኑ ይስሐቅ መልሶ ወስደ ሰዋልኝ አለው። ጓሮ ላይ ቢሆን ምን ችግር አለ? የሶስት ቀን መንገድ ተጉዛለው። እናንተ ብትሆኑስ? አንደኛ 25 ዓመት አትጠብቁትም፣ ሁለተኛ የምትሉት ምንድን ነው? ጥበብ ጥበብ፣ ዊዝደም ዊዝደም ያስፈልጋል። ይሄ ክርስቲያን ይሄ አገልጋይ ጥበብ የጎደለው ነው። የዚህ ዘመን ቋንቋ ማለት ነው ምንለው፣ እውነት ውሸት። ከሀያ አምስት ዓመት በኋላ አግኝቶ በመቶ ዓመት አግኝቶ እንደገና ሶስት ቀን ተጉዘ፣ ይሄ ይከብዳል፣ በእውነት ይከብዳል። እና አባብዬ ልጁ እኔ አልችልም፣ የኔ እናት እኔ ልጆቼን በጣም ነው የምወደው ከራሴ በላይ። ልጁ ቁልጭ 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 እያል አባቴ ሁሉ ነገር ተዘጋጅቷል፣ የማስዋዕቱ በግ የታል? አባቱ ምን ይላል? እግዚአብሔር ያዘጋጃል። በሌላ ቋንቋ እኮ አንተ ነህ እያለው ነው። ልጅ ዕቃ ይዞ ሊሰዋ፣ ይሄ ነው እግዚአብሔርን መታዘዝ ማለት። ብዙ ጥቅስና ጋጋታ ያስፈልጋችሁ። አጠገባችሁ ያለውን ሰው እግዚአብሔርን መስማት በሉት እስቲ። እግዚአብሔርን መስማት መንገድን ያሳጥራል በሉትስ። መንገድህን ያሳጥራል። ልብን እልከኛ አለማድረግ በሉትስ። ልብን እልከኛ አለማድረግ መንገድ ያሳጥራል በሉትስ። መንገድ ያሳጥራል። እግዚአብሔርን መታዘዝ በሉትስ። እግዚአብሔርን መታዘዝ መንገድ ያሳጥራል በሉትስ። መንገድ ያሳጥራል። አልታዘዝም ባይ መንገድ ይረዝማል። እልከኛ መሆንስ መንገድ ይረዝማል። አልሰማም ካል መንገድ ይረዝማል። የብዙዎቻችን መንገድ እየረዘመብን ያለው የኛ ችግር ነው። ዛሬ ወደ መታዘዝ፣ ዛሬ ወደ መስማት፣ አሜን። ዛሬ እልከኛ ልባችንን ወደ ማቅለጥ፣ አሜን። እግዚአብሔር ያምጣና ረጅሙ ዘመን ወደ አጭር ይምጣላችሁ፣ አሜን። አራተኛው ምን ይላል? እግዚአብሔርን አለማመናቸው። እዛው ዕብራውያን አሁን ያነበብነው እግዚአብሔርን አለማመናቸው መንገዳቸውን አስረዘመባቸው። ዛሬ አንድ ሰው ላይ የህይወት መንፈስ ይግባበት። አሜን። የምን መንፈስ ካላችሁን እግዚአብሔርን የማመን መንፈስ። አሜን። ሰሞኑን እንደ ድንጋይ ተወርውሮ ኤርሚያስ ላይ ያለው ቃል ውስጥ የገባ በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በድርቅ ዘመን ይላል አይሰጋም። ሙዋንቴ ካልባርኖቫናሲያ አይሰጋም በሉ እስቲ። አይሰጋም። ስሮቹን በወንዝ ዳር እንደሰደደ ነው። አሜን። ቀጥሎ ቅጠሉ እንደማይረግፍ ነው።
قتلو فريون بيلت اندميست زافنو آمين بمان نتامنا فكسيابهير مدر ستناوت اسو سنايلال آمين بدرك زمن ميبلا ميتتا بلي لبت اسو تقاب تقاب لوال آمين هاليلويا تي سو يترابة سو بدرك يالك مدر مريس تنكتكت اسو سقات هاي قبو آمين بما تامنوال بكسيابهير تامنوال آمين من كتكت او مريسا يون مياس فرو انكت كاتو سيابر مياس فرو آمين ويني نقروت زيابيرن علم آمين بلوتوسن زيابيرن علم آمين نقرهن يازقيال بلوتوسن نقرهن يازقيال اون فوس زاري مكبل ميقبوسو بالم آمنو فوسون سوستامت يارقوال لمن تاسر الزموال هسه اتررغو بلو تا تغباچوالو اندي شورت كات لمن برجر بيچا تودالاجو بغيتا بيسوسم اغزيابيرن يمامن منفس يغباباچو امين عند سو اندابده سو چو امين يبلسي امين ولت جاچون كفارغو گيتا هو يبلوسي گيتا هو አለማመነን ከኔ ላይ አንሳው በሉስ አለማመነን ከኔ ላይ አንሳው ቆይ እዚህ ተቀመጣችሁት ወንበር ላይ ዘና ብላችሁ ስትቀመጡ ይሄ ወንበር ይሰነጠቃል ይውጠኛል ብላችሁ ለሰከንድ አስባችኋል ወንበሩን መታምኑትን ሩብ ጌታን መኑት ሙሉ አይደለ ሩብ ሩብ በቂ ነው ይሰይ የሰናፈጭ ቅንጣት እስቲ እንዲህ ቁጭ አልክ አይደለ بك يني نغير يالو ما انم لا يد اغزيابير لي نو بل رجمو ياطرال امين امين اغزيابيرن على مسمات لبن لكنيا مادرك اغزيابيرن على متتازز اغزيابيرن على مامن منغداچنن ياسرزمال اغزيابير كزي يطبقاچ امين سو بنغراچن لي على مسمات سيجمر اچن نغر بدن بسمون سو على مسمات እግዚአብሔርን ሲጀማምረው የልብ ልከኝነት እግዚአብሔር ላይ ሲጀማምረው ያለ መታዘዝ መንፈስ ሲጀማምረው እና አለማመን ሲጀማምረው በሰው ህይወት ውስጥ የሚሆን ነገር ተናግሬ ልጨርስ አንደኛ ኤን ቃል አንደኛ ቆሮንቶስ ምዕራፍ 10ን አውጡልኝ አንደኛ ቆሮንቶስ ምዕራፍ 10 በጣም የምወደው እግዚአብሔር ቃል እንዲላል ወንድሞች ሆይ ይንታውቁ ዘንድ ወዳለሁ አባቶቻችሁ ሁሉ ከደመና በታች ነበሩ ሁሉም በባህር መካከል ተሻገሩ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ሁሉም ያን መንፈሳዊ መብል በሉ ሁሉም ያን መንፈሳዊ መጠጥ ጠጡ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያ አለት ክርስቶስ ነበር እግዚአብሔር ግን ከነርሱ በሚበዙት ደስ አላለው በመድረ በዳ ወድቀዋልና አጠገባቸዋለውን ሰው ያንተ ውድቀት እግዚአብሔርን አያስደስተውም በሉት እስቲ ያንተ ውድቀት እግዚአብሔርን አያስደስተውም አይገርምም በሰው ውድቀት እግዚአብሔር ደስ አይሰኝም መንፈሳዊና መብልበልተዋል ጠጥተዋል ይከተላቸው የነበረው ያ ደመና በእለሊት በእሳት አምድ ቀን በደመና ያ ሁሉ ነገር አይተዋል በልተዋል ጠጥ ሁሉ ነገር መንፈሳዊ ነገር ጨርሰዋል እዚህ ደርሶባቸዋል ግን ምድረ በዳ ወድቀዋል እግዚአብሔር ከዚህ ያድናችሁ አሜን አብዛኞቹ ይሄ መልእክት ነው ኢየሱስ ሊመጣ በደጅ ነው አሜን ከሚወድቁት ወይስ ከሚገቡት ናችሁ ባለማመን እልከኛ በመሆን እግዚአብሔርን ባለመስማት እግዚአብሔርን ባለመታዘዝ መንገድ ላይ ከሚቀሩት ወይስ ከሚገቡት በመታዘዝ ከሚገቡት በማመን ከሚገቡት እግዚአብሔርን በመስማት ከሚገቡት እግዚአብሔር ከሚገቡት ያደረጋቸው አሜን በጣም እኔ ሁሉ ጊዜ ይሄ ቃል ልቤን ይነካኛል እግዚአብሔር ያ ሁሉ ህዝብ ሲወጣ አይቶ ህዝቤ ብሎ ደስ ብሎት እግዚአብሔር ስቆ ሳቁን ሳይጨርስ ደስታውን ሳይጨርስ ምድረ በዳ ላይ መርገፍ ጀመረ ያ ህዝብ እግዚአብሔር የሚሰማውን አዘን አስቡ የእግዚአብሔር አይኖች ላይ እንባ ጠብ ጠብ ሚሉ ይመስላል ለምን አልተደሰተም ሰው ሲደሰት
دستاون بساك في طوله تايو تالاچو دستاون سيازنس في طوله يوطال نهميان منالو ايه حزن الو يوسط نوالو يا يوسط حزن ساياورا حزنو جمص قنقوا نبرو اغزابير ازنه بنانته ودقت اغزابير دس ايلو زاري كودقاچو بت يمياناسا يغزابير اجيم تالاچو امين اغزابير كن كنسو بميبزو دس علالو كزي قتلو يالون نغر سمو انزي سوتش لمندنو اغزابير دس يالالو مدربدا سيت علاواچو مكنيات يولاچو ساو قدم اندالكو اغزابيرن مسما سياقوم بدم مسموي راساچون اون تاغنيالاچ اوكي لكا ايه نغر ችግሩ ይሄ ነው ተላላችሁ አሁን ለምሳሌ አክም ቤት ሄዱና መርመሯችሁ ወባ ነው ካሉ በኋላ ለወባ በመርፌ ወይ በሚዋጥ ይሰጧቸዋል አሁን የዚ ኦኬ የዚ ነገር ለካ ያለመታዘዝ የእልከኝነት ያለማመን እግዚአብሔርን ያለመስማት ተደምረው ሲጨመቁ ይሄን ነው የሚያወጡት አንደኛ ክፉ ምኞት መውለድ ይጀምራል ጻፉ ቶሎ በሉ ክፉ ምኞት ምድረ በዳ ላይ ያስቀራቸው አንደኛ ቆሮንቶስ 16 ላይ ማየት ይችላል እነዚህም ክፉ ነገር እንደተመኙ እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ምሳሌ ሆነልን አያችሁ አሁን በእያንዳንዳችሁ ውስጥ ያለ እኔን ጨምሮ ክፉ ምኞት ከየት መጣ ካላችሁ ከእልከኛ ልብ ውስጥ እግዚአብሔርን ካለመስማት ውስጥ እግዚአብሔርን ካለመታዘዝ ውስጥ እግዚአብሔርን ካለማመን ውስጥ ምን ወጣ ክፉ ምኞት ከፈርጉ ኢየሱስ እግዚአብሔር የሌለበት ክፉ ምኞት ሁሉ ከህይወታችሁ ላይ የተነቀለ ይሆን አሜን አንተ ጩና ከጽጸው ተነቅሎታ ውጣ በለው እስቲ ውጣ ድገመው ውጣ ድገመው ውጣ ድገመው ውጣ እግዚአብሔር የሌለበት በለው እስቲ እግዚአብሔር የሌለበት ክፉ ምኞት ክፉ ምኞት ከቤቴ ላይ ከቤቴ ላይ ከትዳሬ ላይ ከትዳሬ ላይ ከአገልግሎቴ ላይ ከአገልግሎቴ ላይ ከዘመኔ ላይ ከዘመኔ ላይ ውጣ በለው እስቲ ውጣ ይወጣ ነው ውጣ በለው እስቲ ውጣ ድገመው እስቲ ውጣ ድገመው እስቲ ውጣ በመንፈስ ከሚገጽጹ ሰዎች ውስጥ ካታሎቫናስ ደማችሁ አጥንታችሁ ስጋችሁ የገባ ክፉ ምኞት ዛሬ ማታ የተነቀለ ይሆን አሜን ማን ነው ከኔ ጋር የተቆጣ ሰው ላቱቫሪያሳ ኦኬ ለካለማመን ችግር ነው ያለመታዘዝ ችግር ነው እግዚአብሔርን ያለመስማት ችግር ነው ያለመታዘዝ ችግር ነው የክፉ ምኞት መንፈስ ከእግዚአብሔር ያልሆነ ከጨለማው ዓለም የሆነ ከእግዚአብሔር የሚለያቸው ክፉ ምኞት ዛሬ ማታ ነቅየዋለሁ አሜን አንተ በለው እስቲ አሜን በል እስቲ አሜን እስቲ በኢየሱስም ውጣ ከውስጤ በል እስቲ በኢየሱስም ውጣ ከውስጤ ለምን ክፉ ምኞት መድረ በዳም ያስቀር ነው ገፋርከው ክፉ ምኞት በሉትስ ክፉ ምኞት መድረ በዳ ያስቀራል በሉትስ መድረ በዳ ያስቀራል ሰው መንፈሳዊ መብል በልቶ ጠጥቶ ክብር አይቶ ኃይል አይቶ ታምር ኤክስፒሪየንስ አርጎ እንዴት ክፉ ምኞት ውስጥ ይገባል ነገር እግዚአብሔር ሰው ክብር የክብር ጥግ በሙሴ ህይወት ላይ የተገለጠው ነገር በመድር ላይ የገለጠ ኢየሱስ ብቻ ነው ያ ሁሉ ክብር ተገር ባይናቸው አይቶ በልተው እነሱ የመድር ምግብ አይደል የሰማይ መና ቀንና ማታ በልቶ እኛኮ በእምነት ነው ሃሌሉያ ራባባ ምና መተለው እነሱ በሉት በአካል በልተው ጠጥተው ምን ማለት ጀመሩ ይሄዱ ያለመታዘዝ መንፈስ እግዚአብሔርን ያለመስማት መንፈስ እግዚአብሔርን ያለማመን እግዚአብሔር ሲሰራ ይያየንኮ አለማመን ራሱ አጥያት ነው እግዚአብሔር ከዚህ ያድነን አሜን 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 አለማመን ለከስ ይጀማምራቸው የክፉ ምኞት አሁን አንዳንዶቻችሁ ይያንጃበባ ያለው መንፈስ እየተመታ ነው ያለው አሜን ማዴካዛታሬ ኢየሱስ ምሎተስ በኢየሱስ ክፉ ምኞት ወለስ ክፉ ምኞት ከመንገዴ ለታስቀረኝ ነውና ውጣ በለስ ከመንገዴ ለታስቀረኝ ነውና ውጣ ከጽዮን ለታጎድ ላይ ነውና ውጣ በለስ ከጽዮን ለታጎድ ላይ ነውና ውጣ
شبهانو باكاتاريا قدم سي سمرو انتم بيهون يارفا يام بيهون يا سماي تيون متنافقات جوستي برازر قدير لهم باك على فينا تورفاي ينياغر ترت ترت عشقن ترت عالو يمايا مايا قوت عقر عينا فكم برازر لينا فكنيا ماتيريا فاراسيا تورا سي سماي هنا فكنيا البلوستي سماي هنا فكنيا قوش بلو እኛ ምን ነው ሰማይ የማይዳሰስ የማይጨበጥ ፌክ አይደለም ሪል ሃሌሉያ አሜን ኦና ማካ ሪል አምላኬ ሪል መሆኑን ጊዜ ካለውን አሳያለሁ ሪል ማቴያ ፋታያ ነገሩ ታጠረ ሪል ነው በሉት እስቲ ሪል ነው ነገሩ ሰማይ ሪል ነው በሉት እስቲ ሰማይ ሪል ነው የሆነ ዛሬ ማታ አምልጦ የሚያስመለጥ ትውልድ ይታየኛል ራቴን ያፋሪያ ካታንዳ ተያላባውራስ ነካርኩትና መንገድ ላይ አልቀርም በሉት እስቲ መንገድ ላይ አልቀርም ቁጭ በሉ ከፉ ብኞት መንገድ ላይ አራገፋቸው ሁለተኛ ጣዖትን ማምለክ አንደኛ ቆሮንቶስ 10:7 ስንት ክብር ያየ ህዝብ አለመዝማስ ሲጀምር አለመታዘዝ ሲጀምር ልቡን ልከኛ ማድረግ ሲጀምር አለማመን ሲጀምር አይገርማችሁ እግዚአብሔርን ባመለከው አፉ ጣዖት ማምለክ አማረው ለእግዚአብሔር በተንበረከከው ጉልበቱ እንዴ ከኪሳቸው ቦታ ከቦርሳቸው ቦታ እናንተዬ ከቤታቸው በተዋጣ የተዋጣ የተሰበሰበ ቆራሊዮ ተሰብስቦ ተሰርቶላቸው ደግሞ ሌላ ነገር ምን አለ ቢሰሩ ጥጃ ሰርተው እንዴ እየተሰራ ያዩ ሲቀልጥ ያዩ እንዴ ከኪሳቸው ለወጣው ነገር መልሰው አምላኬ ብለው የውድቀት የመጨረሻ አሁን አንዳንዶቻችሁ ዛሬ ላፈርሰው ነውኮ አሜን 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 ከእግዚአብሔር ውጪ ጣዖት የሆነባችሁ ነገር ሁሉ በኢየሱስ ስም ከቤታችሁ ላይ የፈረሰ ይሁን አሜን ፈባሮፋ አንዳንድ ሰው ሚበላው የሌለው ሚጠጣው የሌለ ሰው እግዚአብሔር ብር ሰጥቶት ባርኮት እግዚአብሔር የሰጠው ነገር ጣዖት ሆነበታል እንዴ ትዳር ብላ ያለቀሰች ሴት ትዳር ተቀብላ ኢየሱስን ትክደዋለች ትዳር ጣዖት ሆነባታል ዛሬ ማታ in the name of Jesus Christ ማንኛውም ከእግዚአብሔር ውጪ ጣዖት የሆነባችሁ ነገር አሁን ዳጎን በግንባሩ እንደተገለበጠ ዛሬ ማታ አፈራርሻለሁ አሜን የፈራረሰ ይሁን አሜን የፈራረሰ ይሁን አሜን የፈራረሰ ይሁን የፈራረሰ ይሁን የፈራረሰ ይሁን አሜን ቁጭ በሉና ሁለት እጃችሁን አንሱ አባቶይ በሉስ አባቶይ ካንተ ውጪ በሉስ ካንተ ውጪ ጣዖት የሆነብኝ ነገር ሁሉ በሉስ ጣዖት የሆነብኝ ነገር ሁሉ ዛሬ ማታ የፈራረሰ ይሁን በሉስ ዛሬ ማታ የፈራረሰ ይሁን ሶስተኛው ሴሰኝነት አነፍናፊ ሴሰኛ ሆኑ አምብልኝ እስቲ ቶሎ አንደኛ ቆሮንቶስ 10:8 ሴሰኛ ወደ ሴሰኝነት ህይወት የሚያስገባችሁ እግዚአብሔርን አለመስማት ታይ ልጄ ሲልሽ ታው ልጄ ሲል ልጄ ሆ ይያለ ይለምናል እግዚአብሔር ስሙ ይባረክ ለዘላለም ምን ይላል ከነርሱም አንዳንዶቹ ሴሰኑ ከነርሱ አንዳንዶች ምን ሆኑ ሴሰኑ ሴሰኑ ብሎ ምን አለ? ባንድ ቀንም 2000 ከ3000 እንደወደቁ አንሴሰን። በላም ሊረግማቸው ሲመጣ የሚረገም ህዝብ አይደለም። ሊረግም አሁን እናንተ ብሎ ይባረካል። ብሎ አሰራር ቢቀያየር በሙሉ ይባረካል።
ازي هزبلي اسماتم تنقولا ارغمانم ايزرام علنا اسرار جن ستو اندي سرا كفلك قالو قونجو قونجو سيت لك كباچو سغان دايه دمت نو ميهونو تالاچو ونتم سيبتن باچو بمولو يانفنفو يسيسي باندقن امشك يسيسينت منفس ሁለት እጃችሁን ከፍ አድርጉ ይሁን ዛሬ አይደለም ነገ ነገን መዋጀት ትጀምራለህ የሴሰኝነት መንፈስ ከዘመናችሁ ላይ ሰብሬዋለሁ አሜን ሰብሬዋለሁ አሜን ሰብሬዋለሁ አሜን ይሰበር በጌታ በጣም አስፈሪ የነበረ እንዲህ ፍልስጤምን ያንቀጠቀጠ ሳምሶን በሴሰኝነት መርዝ ወጋው አይኑ ወጣ ጸጉሩ ተላጨ በጣም ግን ደስ የሚለኝ ነገር እግዚአብሔር ሆይ አለ አንቴ ሲያንድ ሰው ዛሬ ማታ አባ በሉስ አባ አንድ ጊዜ አስበይ በሉስ አንድ ጊዜ አስበይ ኒካባራ አንቴ አለ ጂሰስ አይ ቤኮ ባና የቤቱ ዋና የቆመበትን ኮለን ሰጠው እግዚአብሔር ዛሬ አንዴ አስበኝ ብላችሁ አሜን ዘመናችሁን የበላው ዋናውን ታፈራርሱታላችሁ በጣም እኔ ደስ ያለኝ ነገር የሳምሶን ኃይል እንኳንም እጁ ላይ አልተቀመጠም ናቹራሊ እጅ አይበቅልም እግር ላይ አይበቅልም እግዚአብሔር በጣም እኮ የሚገርም ነገር እኮ የሚበቅል ጸጉር ላይ አስቀመጠ የሳምሶንም ጸጉር ይል እንደገና ያድግ ዙማኬቶ እስቲ አንድ ሰው ጮህ ጠላቴ ሆይ በልስ ጠላቴ ሆይ በወድቀነሳለህ በልስ በወድቀነሳለህ በጨለማ እንኳን ቢሄድ በልስ በጨለማ እንኳን ቢሄድ እግዚአብሔር ብርሃኔ ነው በልስ እግዚአብሔር ብርሃኔ ነው የሴሰኝነት ኃይል ለዘላለም የተመጣ ይሆን አሜን አራተኛው አራተኛው ሰው እግዚአብሔርን አልሰማ ሲል አልታዘዝ ሲል አመጻመስ ሲለው ለከኛ ሲሆን ማመን ሲያቆም አራተኛ የሚመጣ ችግር ጌታ መፈታተን በቃ ስራቸው ቁጭ ብለው እዚህ ጌታንና አገልጋይ ለመፈታተን የሚመጣውሉ ሲዳን ስዘላንተ ምን ማለት ጅባ ሚያከል ደብተር ይዘው ምን ማለት አሁን ዲዘለላሉ እሺ አምልኮ እንዴት ነው ፎርሙላውን ስጡ ያው ዘለል ስትሉኛል አልችልም መዘለል የሆነ ግን መንፈስ መጥቶ ሲነካኝ ላዲያ ባባ አሜን በቃ እንዴት እንደሆነ የሚያደርገው እኔ አንኔ አልችልም አንሱ ሲሉ ማንሳት አልችልም ሩሲል መሮጣል ግን ሚያሮጠ አሜን ይሄ በቃ አንኔ ላልቀስ ሳትል ሚያስበለ ያ መንፈስ ያገኘ አሜን ለኛ ሌላ ምን ማስተያየት ለንሰጣ አንችልም ሰሞኑን የተነሳው ሪቫይቫል ላይ በጣም ፕሮፌሰር ነው በቲዮሎጂ የሚገርማችሁ ነገር እግዚአብሔር እንደነዚህ አይነቶችን ያብዛል እሱ ፕሮፌሰር ነው የሱ ተማሪዎች አቃቀር ሲያወጡ ጸጉር ሲሰነጥቁ እሱ አሸር ሆኖ ሲያገለግል ነበር እግዚአብሔር ይንካና ሳልነካማ አልሞትም በልስቲ ሳልነካማ አልሞትም የተራበ ጮሆ ማን ይበልስቲ አሜን ዘያታር ያላር ያዳር ያላር ዝማንተ ካሪያ ፋሳት ያራፋራ የሰማይ እሳት ይንካቹ በኢየሱስ ብራዘር እሳቱ ሲነካ ሴሰኝነት ይራገፋል እለከኛው ልብ ይራገፋል ስታንድ ሶጮ አባ ንካኝ ይበልስ ንገሩ ታጠቀማ ጌታ መፈታተን ታቆማላ ታቆምን በሉት እዚህ 19 ላይ ምን ይላል ከነርሱም አንዳንዶቹ ጌታን እንደተፈታተኑ በባቦችም እንደጠፉ ጌታን አንፈታተን መፈታተን ስትጀምር ትነደፋል በቃ እሱን አምስተኛ እና የመጨረሻ
በእግዚአብሔር ላይ ማጉረምረም አጠገባቹ ያለውን ሰው አታጉረምረም በሉትስ አንብብልኝስ ከነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ አታንጎራጉ ቀጥልልኝስ ይሄም ሁሉ እንደምሳሌ ሆነባቸው እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ እሺ ስለዚህ እንደቆመ የሚመስለው ማንንም እንደውድቅ ይጠንቀቅ ይጠንቀቅ በቃ የቆማችሁ እዚህ የቃል ማይመለከታችሁ አይመለከተኝም አትበሉ ተጠንቀቁ ሚመለከታችሁ አምልጡ ከዛስ ምን ይላል ለሰው ሁሉ ከመሆነው በቀር ምንም ፈተና አልደረሰባችሁም እሺ ነገር ግን ከሚቻላችሁ መጠን ይልቅ ተፈተኑ ዘንድ የማይፈቀድ እግዚአብሔር የታመነ ነው ፈተናው በጣም የሰለቻችሁ ዛሬ እግዚአብሔር መውጫ አዘጋጅቶላችኋል አሜን ምር ያላችሁ ወሬኔ ሲወጥ መጥሎ መውጫ አለ መውጫው ድልድዩ አንድ ነው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል ያነጻል ሁለት እጃችሁን አንሶ አባ በሉስቲ አባ ልከኝነት በቃይ በሉስቲ ልከኝነት በቃይ አንተን አለመስማት በቃይ በሉስቲ አለመታዘዝ በቃይ በሉስ ሰልችቶኛል በሉስ ጌታ ሆይ በቃይ በሉስ ጌታ ሆይ በቃይ በሉስ ዛሬ ማታ እለምናሃለሁ በሉስ በልጅ በኢየሱስ ደም ጠበይ በሉስ ኢየሱስ ይመጣል ከፈርጉ ለትጆይ ከዚህ ማታ ጀምሮ የኢየሱስ ምጻት መገለጥ በህልማቹ በራያቹ በኢየሱስ ክርስቶስም ይገለጥላቹ አሜን አይኖቻቹ ይከፈቱ በኢየሱስ አሜን 40 ቀኑ 40 አመት አይሆንብን አሜን የሚመለስ ልብ ያለው ሰው አለ እዚህ ረጅም ጉዞ በቃኝ የሚል ሰው አለ እዚህ ቤት አሜን ክብር ለኢየሱስ ይሁን አሜን አንድ ጸሎት ልጸልይ እግዚአብሔር ሰው እግዚአብሔርን ቃል ሰምቻለሁ ኢየሱስ ሃይማኖት አይደለም ከዚህ በኋላ መንከራተት ወደ ሲኦል ሩጫ በቃኝ ከኢየሱስ ጋር አስታርቀኝ ከዚህ በፊት በጌታ ነበርኩ ኮብልያለሁ ማይሆን ነገር ውስጥ ገብቻለሁ ዛሬ ማታ ጸልይልኝ በኢየሱስ ደም መታጠብ ፈልጋለሁ ህይወቴን ለኢየሱስ መስጠት ፈልጋለሁ እምትሉ ሰዎች ካላችሁ እጃችሁን አሳዩ ዛሬ በመጣው ቃል ውስጥ ልባችሁን ልከኛ አታድርጉ ወዲያው በፍጥነት እግዚአብሔርን ስሙ ታዘዙ እጃችሁን አሳዩኝ እስቲ ባላችሁበት ቆሙ ብድግ በሉ ቆሙ እዛው ባላችሁበት ቦታ ጌታ ኢየሱስ ይባርክሽ እኔት ተባረኪ ቆሚ ተባረኩ ብድግ በሉ እስቲ ዘመኔ ይባረክ ወንድሜ ብድግ በሉ ቶሎ ተባረክ ተባረኩ ጌታን አቅ ነበርኩ በጌታ ቤት እንመላለስንም ግን እልከኛ ሆንኩኝ አመጸኛ ሆንኩኝ የነሳ ጸሎት እንዳደርግ እግዚአብሔር እየተናገረ ያለ እግዚአብሔር ሰው እግዚአብሔርን ባለመታዘዝ ውስጥ አልፈ ያለው በእልከኝነት ውስጥ አልፈ ያለው ባለማመን ውስጥ አልፈ ያለው ባለመስማት ውስጥ አልፈ ያለው ባለመታዘዝ ውስጥ አልፈ ያለው ሴሰኝነት ውስጥ ከእግዚአብሔር በላይ የሆነብኝ ብዙ ነገር አለ እምትሉ ሰዎች ጌታን የምትፈሩ ሰዎች ብቻ ብድግ በሉ ቶሎ የሮጣችሁ ወደኔ ነው እናንተ ኑ ውጡ ልጸልይላችሁ ኖ ጭብጨባ ያስፈልገው እንሳ ነው ያስፈልገው ጭብጨባ ያስፈልገው ይያለቀስከ ነው በሩጫ መምጣት ያለበት ወደ ኢየሱስ ወደ ቅፉ በደሙ ለመታጠብ ለመንጻት ለመቀደስ ቶሎ ነው ወደዚህ ከወጡት ሰዎች በላይ ቁጭ ብለዋል ይያለኝ ነው ያለው ጌታ መንፈስ ኑ ቶሎ ውጡ ኑ ናይታጠቢ ናንጻ ናታጠብ ዛሬ ማምለጥ ቀን ነው የሚሆነው ይሄ ጌታን መቀበል አይደለም ንሳ መግባት ነው ታድሶ ማድረግ ነው ጌታን መቀበልና ንሳ መግባት ታድሶ ማድረግ አንድ አይደለም ጌታን እኮ ተቀበላችሁታል ግን ጌታን አስመረራችሁት እልከኛ ሆናችሁ ባለመስማት ባለመታዘዝ የሚገርም ነገር ነው ኦልሞስት ይወላችሁ ከ65 ሰው በላይ ጉባኤው ስቁጭ ብሎ ነው ያለው እግዚአብሔር መንፈስ እየተናገረኝ ነው ያለው
አሁን ቶሎ በፍጥነት ቶሎ ቶሎ ውጡ። ከ65 ሰው በላይ በእልከኝነት አለኝ ጌታ ለኔ ባለመታዘዝ አለኝ ድምጼን በመክፋት አለኝ በሰይሰኝነት ጣዖት አምላኪ በሆነ ልብ ውስጥ አለ ቶሎ ቶሎ ውጡ። ዛሬ እግዚአብሔር የነሳ እድል ይሰጣቸዋል። እናንተ ሰዎች ሁለት እጃችሁን ከፍ አድርጉ እዚህ ጋር ይቆማችሁ። እኔ ምለውን ከኔ ጋር በሉ። እግዚአብሔር ሆይ በሉ እስቲ ስለሰማኸኝ አመሰግናለሁ። ኃጢአቴ በሙሉ በልጅ በኢየሱስ ደም የተደመሰሰ ይሆን። ከዚህ ቀን ጀምሮ ሕይወቴን አድሰው እንደ ሌላ ሰው አድርገ ለውጠኝ በሉስ ለውጠኝ በሉስ ለውጠኝ በሉስ ለውጠኝ በሉስ። ይሁን ከፀሐይ ይልቅ የሚያበሩ ነጫጭ ልብሶችን የሚያድል እጅ ያለው ኢየሱስ ሕይወታቸው ይታደስ። ነይ ነይ ከፈጃ አይነሽ እስቲ ሕይወቴ ዛሬ ታደሰ በይ እስቲ አይኔ ነይ አይኔ ነይ ነይ ከዚህ ቀን ጀምሮ ፍጹም የሆነ ታድሶ ሕይወታችሁ ላይ ይፍሰስ። ጌታ በኢየሱስ ስም አንታት ቆይ አይኔኔ አይኔኔ እቲኛው የጨለማ ፕሮግራም ከህይወትሽ ላይ ቀድጄዋለሁ። አሜን። ተነስከረ